تمت. اي من انت كم تكوت؟ استنى ايش كذاس بقى تنو انقلف نو مستني ارا باك سويني انقلف تقبي انا متاحت انا ندو دي ديت عينت نغرنا متمرمرين كونه مرمرني دي ديت يال نغر نو بقى مت يمتو هو كفلنا عندنا يزي زيك عيدلن دي استي هاي بن ها هاي بن ها تمسيك يقول اه يدرس افوتن بتا هاي بن وا استي كف هاي تشكون هاي بك اغنيو نو ጉሮ ታካባቢ ትንሽ ፍጣት ያሳያል አይና ምን ዲነው ያ ማለት ደሞ ጉበቶት ውሃ ቋጥሯል ማለት ነው እንዴ ማለት እንዴት ሆኖ እንዴት አየው እንግዲህ ዮ ዶክተር እኔ ያው በደንብ ተረዳኸኛል መሰለኝ እኔ ጉበቴ ሰላም ደና ነኝ ምንም አልሆንኩም እንዴ በደንብ ተረጋግተህ መርምርጂ እንዴት ነው ሰው ጉሮሮ አይተህ ጉበትን የምታቆ እንዴ ይሄ ምን አይነት ስራ ነው ይሄ ኑ ቀየሩኛ ኑ ቀየሩኝ አይ ኑ በኔ ቦታ ቀየሩኝ ኑ ግዴለ ለምን በስራ ይገባል ያስነከሶታል እንዴ መንከስ ማለት ማስነከስ እንደዚህ ሲሄድ አይ እንዴ የለ አይ ትንሽ አለ ትንሽ እዚህ ጋር አዎ ብቻ መላ ሰውነቴ ነው እኔ ዶክተር እንደ እንዳለ በትመረምረኝ እስቲ አንዴ ደግሜ ልወጣ ይሻላል ይነሱ እስቲ ይነሱ ካልቻሉ ውጭ ቆዩኝ ማለት እኔ ውጭ ቆይቼ ማን እንደታከለ አዲስ ስራ እንደስራበታ እሺ አገኘው ብዬ ነበር ቀጥ ነግሬህ ነበር እኮ ይሁን ምን መሰሉት የሰውነት ምርመራው እንደሚያሳየኝ ከሆነ የቦርድ ችግር አለ የምን ምርጫ ቦርድ የምን ቦርድ ቦርድ ማለት የሙሉ የሰውነት አካሉ እንደምሰው ከአምሮ ተነስተ ልቦት ጋር ደርሶ በጨጓራ በኩል አልፎ የሚያዘው አካል ችግር ይሄ ችግር ተባብሶ የማህፀን በር ካንሰር እንዳያረቡት ሰጋለሁ የምን ዶክተር እንዴት ነው አይነህ እኔ አልሐምዱሊላህ ስከሁን እንዳንጠለጠልኩ ነኝ የምን የማህፀን በር ካንሰር ነው እንዴት ነው ቆይ የምትመረምሩት እኔ አልገባኝም ቆይ whatever it is ሰርጀሪ ያደርጋል ጄ የምን ይሄውል ሰውዬ ሰርጀሪ ምላጭ አይነከኝ እንኳን ምላጭ ያጥር ወፍ ሳትሰማኝ ነው መገራገል ማለት ነው መታከሙ ምንድነው ሰው ለመቅደድ እንዲ መጣደፍ ነው ወይስ የረሳው መቀስ ካለ ልትፈልግ ነው ይቀደዳል አልቀደዱ ይቀደዳሉ አልቀደድም መቀሱ ለቀብኝ አይ እስቲ ለመጨረሻ ጊዜ
ناجورو تليوا من اندال شرفكو لتارغاغط نو قال شرفكو انت سوي لتغبري نو ديني قوي الغباني مندينو نغرو مندينو يا ارد بك انديغزا سو اسري ترسي ناجورو يمتي منو نور سو دو يا موت عليني انا بايمني متعلو زي ايش حكمني لمانيوم متايو لي من اندمتاي لا استي ايه اندغما دي نونجي انا ببيتو انا اسكن انا طوم نمر استي ضروتني كفات ما نوعا انديت يا الله نجر استي عندي ترسوت ما جمر فرست እንግዲህ የጆሮት ምርመራ እንደሚያሳየን ከሆነ ሰገራ መስጠት አለበት ለማን ነው መስጠው ለተቸከሩት ላብራቶሪ ነው የሚሰጡት እሺ ይሶየ ምን አካቸው ይፍታል a few moments later መጡ ሰጡ ይቀመጡ ماجيس ياو مستت ستنا ياو باقي بايونم اسو يقبل اي سامبل كون من فلك نو سامبل يو يالو مي ستن فوق يبال انغدي سالالوت ادل سال يتي هدال سال قبال كلي ملسال قرطماتس باك اغينت هوال وي اجهم قرطمات اينتو باك اوق هوال متى متى يقاجالو انتي انتي باك راسو كون ወይ ግን እንዴት የምርመራው ጥይቱ ገና ሳይደርስ እንዴት አወቀንተ? በቴሌግራም ኮል ኮልኝ ፋይል አርጎ አው ኳሊቲው እንዳይቀንስ ፋይል አርጎ አሁን ላኩልኝ። ምን ነው ምን ነው ምን ነው ዶክተር ምን ነው እኔ በፖፖ አላመጣልህም እዚህ ከፈለከው። ምንድነው የሰው እንትን መላላክ? አትፖስተው ምን ያርግልህ እስቲ አሁን ምን ያርግልህ? ጋሺ መዳን የሚፈልጉ ከሆነ ስራ ይል ስራ እሽ አፌ ነው መቼስ ያስበል እሽ ውጤቱት እንደሚያሳየን ከሆነ አንጀቱት አከባቢ ትንሽ ችግር አለ ነው አንጀቴ አይችልም አይደል አውቄው ነበር በደንብ መመርመር መታየት አለበት እሱንማ አውቄ እኮ ነበር የመጣሁት መጀመሪያ እማቀው ነገር አትንገረኝ እማላቀው አዲስ ነገር ካለ ንገረኝ እሺ እንግዲህ ጥሩ ዜናም አለኝ መጥፎ ዜናም አለኝ እሺ ምንድን ነው ጥሩ ዜናው? ጥሩ ዜናው መታከም ይችላል። ወሽ ወሽ ተባረክ እንደው እንዲ በፖዚቲቪቲ የታነጸ ዶክተር እንዴት ያስደስታል መሰለ። ወሽ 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 ዳንኩ በቃ አሁን እንዳልኩ። ቆይ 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 ግን ታዲያ ጥሩ ዜናው ነው መታከም ይችላል ከሆነ? መጥፎ ዜናው ምንድን ነው? መጥፎ ዜናው እኔ የእንስሳት ሐኪም እኔ የእንስሳት ሐኪም ነኝ ሰው አላክም ሰዎች የሚታከሙበት ቤት ይሄዱ ምን ማለት ቀድም እኮ አላስደነግጦትም ብዬ እኮ ይረጋጉ መጨረሻ እንደዚሁን ይረጋጉ እንጂ ጅን ይረጋጋብ ጅን ይረጋጋብ እንተ እያራራጠች ከኮልፌ እስከ ይርጋጫ ፍት ውሰድ እንሰሳከም ወጀውጀም ሰማ ያበደውሻ ጥርሱን ሊታከም ይጣ አንተ ጋር ሰውዬ ይረጋጋ
اسكاونن بيجي سموتكو ارسو ما براوي انسسا موت بيجيكو انا ولدتك انه ما براوي انسسا انت دقمو يقول سمع ما براوي بجا سايون اكونومياوي بوليتيكاوي انسسا انسسا برب بوبي من نبرة جبوارانو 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 ينسس حاكي ما يتلين يالي انت ما ينسس حاكي ما يتلين انت انسس حاكي ما سيهدو سيهدو بس نكس تاني جال تاني جلو كان شيشي راسا نكبا اندانيس اكشن جوري المتر نتقل بينون من دون على معنى لتقبرين امي عارف ولا الداتا ولا الرسول من دنو يرد باقي بس بعلات انا ساكن يا ساكو انت لا لتقبرين لا لا اله الا الله لتقبرين ايش يا ولد صار والله اين اسكن اين اطول نمر بس كيف ضروره يكفت معنا وعاد عارفين شو Harimut.